በአዲስ አበባ የነዋሪውን የትራንስፖርት ችግር ለማቃለል ያግዛሉ የተባሉ 100 አዳዲስና ዘመናዊ የከተማ አውቶቢሶች ስራ ጀምረዋል። የከተማ አስተዳደሩ በ3.8 ቢሊዮን ብር ወጪ 200 አውቶቢሶችን ለማስገባት ከብራይተን ትሬዲንግ ጋር በገባው ውል መሰረት 100 አዳዲስና ዘመናዊ የከተማ አውቶቢሶችን በይፋ ስራ አስጀምሯል። አውቶቢሶቹ ዘመናዊ ቴክኖሎጂዎች የተገጠመላቸውና የተገልጋዩን ምቾት ጠብቀው ማጓጓዝ ያስችላሉ ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አውቶቢሶቹን መርቀው ስራ ባስጀመሩበት ወቅት ተናግረዋል። የህብረተሰቡን እንቅስቃሴ የሚመጥን የትራንስፖርት አገልግሎት የማቅረብ ጉዳይ የከተማዋ ፈተና ሆኖ መቆየቱን በመጥቀስም ችግሩን ለማቃለል ከተማ አስተዳደሩ በትኩረት እየሰራ ነው ብለዋል። ትኩረት ከተሰጠባቸው የአገልግሎቱ ዘርፎች ውስጥ አንዱ የመንገድ መሰረተ ልማትን ማስፋት ነው። ትራንስፖርት አቅርቦቱን ብቻ ስላሰፋን ወይም አቅርቦቱ ስለጨመርን ችግሩ እንደማይቃለል ስለገባን በየአመቱ ከ8 ቢሊዮን ብር በላይ ለመንገድ መሰረተ ልማት እየመደብን የመንገድ ኔትወርኩን እያሰፋን እንገኛለን። የመንገድ ኔትወርኩ በትክክል አገልግሎት እንዲሰጥ የመንገድ ደህንነትን መጠበቅ ሌላው ትኩረት የተሰጠነው ስራ ሲሆን፣ የትራንስፖርት አቅርቦቱን ደግሞ በዛው ልክ ከተማዋን የሚመጥን የህዝቡን ጫና የሚያቃልል እንዲሆንም በርከት ያለ ስራዎች በልዩ ትኩረት እየሰራን ነው። አውቶቢሶቹ ስራ ሲጀምሩ የተገኙት የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ በበኩላቸው እነዚህ ዘመናዊ አውቶቢሶች በከተማው የሚስተዋለውን የትራፊክ መጨናነቅ ለመቀነስ ከፍተኛ ሚና ይኖራቸዋል ብለዋል። ሚኒስቴር መስሪያ ቤቱም የከተማዋን የትራንስፖርት ችግር ለማቃለልና ለመፍታት ከከተማ አስተዳደሩ ጋር በጋራ ይሰራል ሲሉ አክለዋል። እንደ ትራንስፖርት ሚኒስትር አዲስ አበባ እያደረጋቸውን ያሉ ጥረቶች በትራንስፖርት መልኩ ያለውን ችግሮች ፈተን የተሳለጠ ዜጎች በክብርና ሳይንገላቱ የሚገለገሉበት የትራንስፖርት ስርዓት ለመዘርጋት አዲስ አበባ የሚያደርገውን ጥረት ትራንስፖርት ሚኒስትር በቅርቡ ሆኖ የሚያግዝና የሚደግፍ መሆኑን በዚህ መሰረትም አዲስ አበባን አንድ ሞዴል ከተማ አድርገን የተሻለ ዘመናዊ የትራንስፖርት አገልግሎት፣ ፈጣን፣ የተሳለጠ ዜጎች በክብር የዜጎች ክብር የሚረጋገጥበት የትራንስፖርት ስርዓት እንዲኖር እና ስራ ላይ እንዲውል ከአዲስ አበባ መስተዳደር ጋር ተባብረን እንሰራ መሆኑን ላረጋግጥላችሁ እወዳለሁ።